ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች እንደምን አላችሁ? ዛሬ ደስተኛ ሁኑ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። እንግዲህ የሰው ልጅ ደስተኛ ለመሆን ምን ማድረግ እንዳለበት አንድ ባንድ እናያለን። ደስተኛ ሁኑ። ሁለት ነገሮችን በፍጥነት አስወግዱ፣ ያለበለዚያ ሕይወታችሁ እያያችሁት ምድራዊ ሲኦል ይሆናል። ቀስ በቀስ ሰላማችሁን ታጣላችሁ። እያደረ ሐሳባችሁ ይቃወሳል። መረጋጋት ይሳናችኋል። ስክነት ታጣላችሁ። ሁነኛው የህይወት አቅጣጫ ይጠፋችኋል። እነዚህ ሁለት ነገሮች ምንድናቸው ካላችሁኝ፣ አንደኛ የመጥፎ ወደፊት ፍራቻ፣ ሁለተኛ ያለፈው ጊዜ መጥፎ ትውስታ። ዛሬ ላይ ቆማችሁ የምታውቁት ሁለት ነገር ብቻ ነው። ትናንት ያለፋችሁበትና ዛሬ ያላችሁበትን ሁኔታ። ነገን ግን በፍጹም ልታውቁት አትችሉም። ወደፊት የሚያስፈራችሁ ከሆነ እየፈራችሁ ያላችሁት ተጨባጭ ነገር ሳይሆን ሐሳባችሁ የፈጠረባችሁን መጥፎ ነገር ነው። የምትጨነቁት የእውነት በሕይወታችሁ በተከሰተ ጉዳይ ላይ ሳይሆን ገና ለገና ሊከሰት ይችላል ብላችሁ በምታስቡት ስጋት ላይ ነው። አንድ ሰው ስለሚያውቀው ነገር ብቻ በጥልቀት የማሰብ ክህሎት ሲኖረው ከራሱ በላይ አካባቢን የመግዛት አቅሙ ይኖረዋል። ስለ ወደፊታችሁ ብዙ ትጨነቃላችሁ። ነጋችሁ ያስፈራችኋል። በትናንትናችሁ ትበሳጫላችሁ። ያለፈው ጊዜ ትውስታችሁ መረጋጋት ነስቷችኋል። በእነዚህ መሃል ምን አገኛችሁ? ምንስ አተረፋችሁ? አዎ፣ የማትችሉትን አትታገሉ። የመቀየር ስልጣኑ የሌላችሁን ነገር ለመቀየር አትድከሙ። ደስተኛ መሆን እየፈለጋችሁ በየቀኑ የደስታችሁን ጠላቶች አታሳዱ። የተረጋጋ ሰላማዊ ሕይወት መኖር እየፈለጋችሁ ሰላም የሚነሳችሁ መረጋጋትን የሚቀማችሁ ተግባር አትፈጽሙ። ሁሉም ሰው የሚኖረው ሐሳቡን ነው። ሁሉም ሰው የሚገዛው በሐሳቡና በፍላጎቱ ነው። ሐሳባችሁ በፍርሃት የተከበበ፣ ስጋት ያየለበት፣ ጭንቀት የተጫነው፣ መረጋጋት የራቀው፣ አዎንታዊነት የጎደለው፣ ተነሳሽነት የሌለው ከሆነ እንዴትም ደስተኛና ሰላማዊ ሕይወት ልትኖሩ አትችሉ። ስለዚህ የወደፊታችሁ ስልጣን በእጃችሁ ነው። ዛሬያችሁን በማስተካከል አቅሙም ብርታቱም አላችሁ። ደስተኛ ሁኑ። የራሳችሁን የግል ዓለም ፍጠሩ። በማንም ሕይወት ውስጥ ጣልቃ አትግቡ። ትናንታችሁን ለማስተካከል አትሞክሩ። በወደፊቱ የሐሳብ ማዕበልም አትዋጡ። ልኩን ያወቀ ሰው ደስታው በእጁ ነው። አቅሙን የተረዳ ሰው የሰላሙ ጌታ ነው። ማዕበል ቢመጣ አያናውጠውም። አውሎ ንፋስ ቢነሳ አያፈናቅለውም። ከምንም ከማንም በላይ የጸና እምነትን በራሱና በፈጣሪው ላይ አለው። አዎ ጀግናዬ፣ የሚበጅህን ብቻ እየመረጥክ ካላደረክ፣ በሚጠቅምህ አቅጣጫ ብቻ የማትንቀሳቀስ ከሆነ ብዙ የሚጎዱህና የሚያሰናክሉህ ሁኔቶች በዙሪያህ አሉ። ብዙ ምርጫ እያለህ ፍርሃትን ብቻ አትምረጥ። ብዙ ምርጫ እያለህ በቁጭትና ጸጸት መንገድ አትመላለስ። ዓለም የሰጠችን ሁሉ አትቀበል። ሰው ባዘጋጀልህ መንገድ ብቻ አትጓዝ። ቀብረር በል። ደረጃህን ጨምር። እርከንህን አሳድገው። ትንሽም ቢሆን ራስን ቆልል፣ ከፍ አድርገው። ለዓመታት ለሰው ደስታ ለፍተህ ከሆነ አሁን ትኩረትህን ወደ ራስህ ደስታ አዙረው። ለረጅም ጊዜ በማታውቀው የሐሳብ ውቅያኖስ ውስጥ እየዋኘህ ከነበረ አሁን ራስን ከዛ ውስጥ አውጣ። ወርቁ በእጅህ እያለ መዳቡን ፍለጋ ራስን አታስጨንቅ። መሪህ ሆነህ ለመመራት አትዘጋጅ። ደፋር የሆነው የሚገጥመውን ሁሉ ስለሚያውቅ አይደለም፣ ይልቁንም የሚገጥመውን ሁሉ ለመቀበል ዝግጁ ስለሆነ እንጂ። ፍርሃትህን በፍርሃት አስታግስ። ደስታህን ከትናንትም ከነገም ነጥለው። የምትፈልገውን ዓለምም ለራስህ ፍጠር። አለማወቅን እንወቅ። ከሰውና ሕይወት ቻናላችንን ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብነታችሁ አይለየን። ቻው።